ምንድን ነው ክቡ የምታደርጊ? ምን አጠፋዋ? ከፍተኛው እንጂ በዚህ በውድቅ ትልት መተቃቀፍ ራስሽን ችለሽ ተኝ። ሚስት እኮ ነኝ። በዚህ በውድቅት ሌሊት ቀስቀሰሽ አንቺ ባልነቴን እየነገርሽኝ ነው? ያምሻል እንዴ? ምን ሆነሃል? የሆንከውን ነገር ለምን በግልጽ አትነግረኝም? በዚህ በውድቅት ሌሊት ምንም የምናገረው ነገር የለም። ቆይ እስኪ በላይ በእናት ያስቀየምከውን ነገር ንገረኝ። ምንም አላስቀየምሽ። እና ምን ሆነ ነው? ምን አድርጌ ነው? እኔማ ምን ሆናለሁ? ባይሆን አንቺን ልጠይቅሽ፣ ምን ልሁን ብለሽ ነው በውድቅት ሌሊት ተነስተሽ ሰው የምትረብሽው? እኔ እኮ ሚስት የልጆች እናት ነኝ። እና ይሆንሽ እንደሆነ ምን ይሁን? ለምን ፍቅርን ቀነስክብኝ? ልታየኝም አትፈልግም፣ አብረኝም መተኛት አትፈልግም። ለምንድን ነው? ከአንቺ ጋር አይደለ እንደምተኘው እምለው ገብቶሃል? ወሬ አትቀይር። በሚገባ ገብቶኛል። እኛ ትልልቅ ሰዎች ነን። በዚህ እድሜያችን እንደዚህ አይነት ነገር ሊያጣላን አይገባም። እንዲህ እያልክ እያሸማቀከኝ ጥፋተኛ ልታደርገኝ አትሞክር። ቆይ ምን ሆነሃል? ካፈርሽና ከተሸማቀቅሽ በስራሽ ተሸማቀቂ። በስተርጅና የማይባል ነገር አትበይ። እኔ ምንም ነውር አላወራው። ይልቅ አንተ በስራ አፈር። ሰው ያለምንም ምክንያት እንደዚህ አይሆንም። አንድ ቀንማ ምክንያት ግን ያወቅኩ ለታ እኔ ነው ያርገኝ። ቆይ እሺ፣ በቃ አትጨቅጭቅኝ። ቁርስ እንደሆነ አትሰጭኝ፣ ወደ ስራዬ ልሂድ። ሄዱ እንዴት አልጋባይ? ሰላም፣ እንዴት ነሽ የኔ ልጅ? ትምህርት እንዴት ይዞሽ? ተያይዘናል። እንዴት ግቢ ጥሩ ወይስ አስቸጋሪ? እንዴት ታይዋለሽ? ያው እንደየ ተማሪው ማንነት ይወሰናል። ታዲያ የኔ ልጅ ምን አይነት ተማሪ ናት? ያንተ ልጅማ ጎበዝ ባትባልም ያው ሰነፍ የምትባል አይደለችም። ግን ግቢ ውስጥ ያሉ ቆሻሻ ነገሮች አይወክሏት። እንዴት እንደምተማመንብሽ ታውቂያለሽ አይደል? ቀላል አቃለ የኔ አባት፣ አንተም እኮ ድንቅ አባት ነህ። ተመርቀሽ እስካይሽ ጓጉቻለሁ። እኔም አባቴ። አሁንማ ትንሽ ነው የቀረሽ አይደል? አዎ። ታዲያ የችግርሽ ነገር የለም? ግን ሰሞኑን ብር በጣም ቸግሮኛል። ምን ነው ብር ቸገረሽ እንዴ? እንዴ ቀላል ቸገረኝ አባ። ዴ ታዲያ ለምን ዝም ትያለሽ? አሁን ነው ልክልሽ። አንዱ አመሰግናለሁ የኔ ወድ አባ። ታዲያ ና ውስጥ አንገባ። አይ ትንሽ ንፋሱን ፈልጌ ነው መጣሁ። በቃ ውስጥ ነኝ። ጤና ይስጥልኝ። አቶ እንደምን አለ? ደህና ነው ወይ? ሰላም ነው? እንዴት አደረጋችሁ? በጣም ጥሩ። በቃ በዚሁ ይቀጥል። ጥሩ ነገር ነው። ድጋሚ ደውዬ ቼክ አደረ እደውላለሁ። ጋስዬ ጋስዬ ጋስዬ፣ እኔ አባት ይቅርታ፣ ሰላም ሳልጉታ። እኔ አባት
ሁሉ ሰላም? ሰላም አንተ ቀብያፍ አሁን ጋሺ ደሞ ምንነካ መተዳደሪያችን ወሪኩ አሁን ሳናውራ ማን ይሙት እንዴት ነው ምን ነው እዚህ ብዙ ማውራት አይጠበቅብህም እንዴ ጋሺ ደሞ ሳልሰራ ማለበላ እንዴት ይሆናል ይልቅ የታለች አልካት ልጅ አለች ጋሽ አሁን የገባ በእናትህ ትኩስ ቃኑ ነው ምሉት እያውት እቺ ነው መስልሽ ልጅ በእግር በፍረስ ቢፈልጉ ያገኛሉ ጋሽ እስኪ ማን ይሙት እስኪ እያውት ስንት ነው የምትላት ይኸውልህ ጋሽ ደሞ መጎምጀት ወደም ፊቶት ላይ ያያዩት ደሞ ዋጋውን ለማራከስ እንደይሞክር አንተ ሰውዬ ዋጋህን ተናገር አረ ጋሽ ተው አሁን ከርሱ እንደነት ጥያቄውታል ስንት ልታስከፍለኝ እንደሆነ ገብቶኛል ጋሽ ደሞ ያውቁታል ብዬኩ አይ በቃ ሰጣህ ጋሽ ደሞ ምትፈልጉና ገንዘብ አርገናኝ ይያልኝ ያው ጋሽ ደሞ አዲስ አሰራር መሰረት ይሳውን ቅድሚያ ምናን ሆኗላ ስለዚህ ቅድሚያ አስገቧትና እናወራለና ወይ ሰዓቱ ጋሽ ደሞ የጠፍቱት ነው እንጂ አሰራሩ ያለኝ ያው ምህርት ይችላል እሺ ሙሉ አራትን ያስገቡልኛ ጋሽ ገብቶልሃል እኔ አባት ይዳ አባት በጣም ነው ማመሰግነው ጋሽ ደሞ ምርት ካለ ይመጣል አ በቃ አመሰግኑኛል ነው ምን እሺ እኔ አባት አመሰግናለሁ ኑሩልኝ እንዴ ምህርት ይችላል እሺ ካሉ ለምናለሽ ፍቺ ፈልገን ምን ስለምን ፍቺ ነው የምታወሪው ውጭ ማድረግ ከጀመርክ ታዲያ ከዚህ በላይ ምን ፈልገ ስራ ነው ያደርኩት እኔ ስሰራ መስሎኝ ያንቺን ከርስ የምሞለው እንዴ ተሰማኛለህ እስኪ በቃይ ሰርቼ ላቤን ጠፍ አድርጌ መሰለኝ ይሄን ቤት የገዛሁት ቆይ እኔ ምን ካድኩሽ አሁን ምን ይደረግ ነው የምትይው ይኸውልህ በላይ ከዚህ በኋላ በጭራሽ ለሌሊት ስራ እንድሰራ አልፈቅድልህ። ለረባክሽ አትፈልጊም ቀልደኛ። ይሄው ለስራ ቦታ መሆንን ራሱ በጭራሽ አላመንኩም እየተጣላጠርኩ። አንቺን ለማሳመን የምጥር ሰው አይደለሁም። ላንተማ የቀልድ ነው። አልመጣም ብሎ እኮ መናገር ራሱ አልቻልክም። መልእክት ልክልሽ ነበር። ማንበብ ካልቻልሽ ምንም ማድረግ አልችልም። አሁን ይልቁን በጠዋት አትጨጭቂ። ቆይ እስኪ ልንገር። እንዴው ልጅ እንኳን አታሳዝነህ? ልጅ ምን ሆና ተሳዝነኛለች በሁለታችን መካከል እሷን አታስከብያት ስማ እንደዚህ የምትንገበገበላት ልጅህን የሷናት እኔ መሆነን አትርሳ ታዲያ ምን ይሁን ልጅን ያስተማርኳት ነው አብቴን ማወርሰውም ለሷ ነው ካሁን በኋላ ግን ይውል ውጭ ብታደር ውርድ ከራስ አረባክሽ ጭራሽ ውጪ ስለማደሬ እኔን ልትናገሪ እንግዲህ ተናግረለ ፍቅድ ከራስ Thank you.
እና ጋሽ እንዴት ነው? ምኑ ጋሽ ደሞ ተግባብዘን ይለኝ አዳሮት እንዴት ነበር? አንተ ጓደኛ አደረከኝ እንዴ? እኔ እኮ ማስተካከለው ነገር ካለ እንዲነግሩኝ ብዬ እኮ ነው። አረ እባክህ ጥሩ ትጫወታለህ። አረ ጋሽ በቃ ነው ወደ ጉዳይ ልግባ። አሪ ደሞ ምን ይመስሉ ምን ይመስሉ ቃመቷል መስሉ ጋሽ አቤት ይለያሉ ነው ምሉት አበባ አበባ መሰለቃል። በሳምንት አንድ ጊዜ የነበረውን ሙሉ ሳምንት ልታረጋው ነው እንዴ? እንዴ ጋሽ ምን ችግር አለ? ኖርማል አይደል እንዴ? ፍላጎቴን እኔ ራሴ ነኝ የማውቀው። እሺ በቃ ጋሽ ፎቶ ልስጦትና ምረጡ። ከዛ በፈለጉት ሰዓት የፈለጉበት ቦታ እናመጣውታለን። አንተ ደላላ ከሰላሳ ጊዜ በላይ ያየሁትን ፎቶ ደግመህ ልታሳየኝ ከሆነ አልፈልግም። አዲስ ነው አይደል የሚፈልጉት? እስቲ አንድ ያልታየች ማንም ያልነካት ሴት አምጣ። እንደርሱ አይነት ደንበኛ የለኝም። ሌላ ሁሉንም ነው የሚመኘው። አሁን ሙገሳውን ተው። ግን ጋሼ ሳልነግሩት ከሚቀጥለው ጊዜ ጀምሮ ዋጋ ይጨምራል። እንዴ ለምን? ምክንያቱም እነሱ ዋጋ ያስቸግሩ ደሞ ሌላው ጉዳይ ጋሽ ሌላ የተሻለ የሚከፍል ይመጣ። ቆይ ላንተ ከኔ የተሻለ የሚከፍል ሰው አለ? አዎ ችግር የለውም። አንተ ብቻ አሪፍ አሪፍ አምጣ እንጂ እኔ ከፍላለሁ። እሺ አሁን ተስማምተናል። አሁን ስራ ይልስራበት ውጣልኝ። ካሉኝማ እሺ ጋሽ እኔም እኮ ስራ አለብኝ። ያው እሱን ላስደስቱት ብዬ በቃ ስራ ልስራ። ሄሎ ቤትዬ። ምንድን ነው አንቺ እንዴ ጠፋሽ? ትምህርት የደረሰሽ ሀገሪ ሲሆን እንደዚህ ነው የምትሆኙ። እንግዲህ ምን አለብሽ አንቺ ገንዘብ አይቸግርሽ መጠጣት አያምርሽ? ምን ነው ቤትዬ መጠጣት አማርሽ እንዴ? የሆነ ነገር ልነግርሽ ነው። ምን? የሆነ ደላላ የሆነ ሀብታም ሊያገናኘኝ ነው። ማለት ይሄ ሹገር ዳዲ ምናምን ልትይ እንደ እንደዛ ነገር ቸ እየቀለሽ አይደለማ? ምን አስቀልደኝ? ይሄማ ቀልድ ነው። እንዴት እንደዚህ ታስቢያለሽ? አታካብጂ ገንዘብ ያስፈልገኛል በቃ አለቀ። ይሄ ገንዘብ ወዳድነትሽ ግን ምን ውስጥ እንደሚከትሽ አታውቂም። ምረጪ ልትይኝ ነው? ለገንዘብ ከሆነ በቃ ለገንዘብ ነው። ወይ ጉድ! ቆይ እንዴት አድርገሽ አስበሽው ነው? ገንዘብ ሳስብ? አረ ቤትዬ ተይ ተይ ብዬሻለሁ። እንደዚህ አይነት ነገር ምንም አይጠቅምሽ። አረ ኤዱ እንዳትመክሪኝ፣ ይልቅ እኔ ልምከርሽ። ሞኝ አትሁኚ፣ ዘና በይ፣ መጠቀም ያለብሽን ተጠቀሚ። እሺ የእኔ መጥፎ መካሪ፣ እቺን ነገር ተከናኝተን ብናወራባት አይሻልም? በይ ቻው። በይ ቻው። እሺ ደውልልሻለሁ። ቻው። ሄዱ ምን ሆነሽ ነው? ምንም አላልኩም። በመገረም ውስጥ ትመስያለሽ። አዎ የግቢ ተማሪ ስትሆን ብዙ የሚያስገርሙ ጉዳዮች ይገጥመዋል። ለምሳሌ? አባ አይጠቅምም። ለምን ንገሪኝ እንጂ። ኧረ አባት አስጨንቀኝ። ከኔ ከአባትሽ የምትደብቂው ነገር አለ? እሺ ካልክ ለምሳሌ ሴቱ ገንዘብ ለማግኘት የሚሄድበት ርቀት በጣም ይገርመኛል። እንዴት? እንዴት ማለት? ያው ብዙ መጥፎ ነገሮች ውስጥ ይገባሉ።
አዎ ተማሪ አስቸጋሪ ነው። ብዙ አስነዋሪ ነገር ነው የሚያደርገው። ሚያባልግ ባይኖር ባለጌው ባልኖር ሰውም እኮ ችግር አለበት። እሱስ ልክ ነሽ በጣም። አንቺ ግን ብር አይቸግርሽም አይደል? ኧረ አይቸግረኝም። ምን ይወዳባት አንተ ያለህ እንዴት ይቸግረኛል? አደራ ልጅ ጓደኞችሽ እንዳያታልሉሽ። እሺ አባ። እኔ ልጅ እኮ በጣም አስተዋይ ሰው ነኝ። አንቺ ስትወለጂ ጀምሮ እዚህ ድረስ ብዙ ዋጋ ከፍያለሁ። እንዴ አባዬ፣ አንተ ብቻ ነህ እንዴ? እማዬስ? እናትሽም ከፍላለች። እኔ ግን እዚህ ምድር ላይ የምኖረው አንቺ ትልቅ ቦታ ደርሰሽ ማየት ስለምፈልግ። እሺ አባ፣ እንዳትጠራጠር ታየኛለህ። እኔ የምሰራው የወደፊት ህይወትሽን ለማስተካከል ነው። ልጄ፣ ምንም የሚያሰጋሽ ነገር አይኖርም። እሺ የኔ አባት፣ በጣም አመሰግናለሁ። አሁን ታዲያ እዚህ ጋር ብቻሽን ከሚደብርሽ ውስጥ ገብተሽ መጽሐፍ አታነቢም ወይም ቴሌቪዥን አታይም? አሁን እኮ ነው የወጣሁት አትክልቶቹን ልኮትኩት ብዬ ውሃ ምናምን አጠጥቼ ትንሽ ንፋስ ልቀበል ብዬ ነው። ሄሎ፣ ደህና ነኝ። አንቺስ? ትዳር፣ ልጆች? እስኪ ተይኝ። የኔ ትዳር በስተርጅና የሚሆነው ግራ ገብቶታል። እኔ ምን አውቃለሁ? ቤቱም እኔም አስጠልተነዋል። አለች እሷማ። በእሷ እንደሆነ እኮ ድሮም ቀልድ አያውቅም። እኔማ ልጅን ረብሻታለሁ ብዬ እንጂ በነግራት ታስተካክለው ነበረ። ምን ብዬ እንደምነግራት እኮ ግራ ያጋባል። ከአንቺ ጋር በምግባባበት ወሬ ከልጄ ጋር ላወራ? ቢሆንም ነውር እኮ ነው። ለማንኛውም እስኪ ብቅ በይና እንጫወታለን። እሺ፣ በጣም ጨንቆኛል። ብቅ በይ እባክሽን። እሺ እሺ። ሰላም ወይሽ እናትሽ። ማሚ ወይ ኤዱዬ፣ እንዴት ነሽ? አለሁልሽ። ኤዱዬ፣ የቱን ልብስ ልልበስ? ምንድን ነው ፕሮግራምሽ? ማ የምን ፕሮግራም? ኧረ እኔ እዚሁ ቤት ነው የምሆነው። ቤት ለመቀመጥ ነው እንደዚህ የምትጨነቂው እንዴ? ልጅ፣ ቤት ያለ ሰው ራሱን መጠበቅ የለበትም? አዎ መጠበቅ አለበት፣ ግን አይቼሽ ስለማላቅ ነው እንደዚህ ስትጨነቂ። ይኸውልሽ የእኔ ልጅ፣ ዛሬ ቤት ውስጥ ሆኜ መዘነጥ አምሮኛል። አሪፍ ነው ማዬ። ለምን ትታለብሽ? የቤት መዘነጫ እኮ ቱታ ነው። አባቴ ሲመጣ ይወደዋላ። ለአባዬ ነው እንዴ? እኔ እኮ ፋራ ነኝ። እንደዛ ከሆነ ቆንጆ ቢጃማ ለብሰሽ ጠብቂ። ልታሳፍሪኝ ነው አይደል እንደዚህ የምትይኝ? ኧረ አይደለም እማዬ፣ እኔ ጠየቅሽኝን ለመመለስ ነው። ወይ ከላይ የሆነች ቦዲ ነገር ለብሰሽ ጠብቂ። ጥሩ የኔ ልጅ፣ አመሰግናለሁ። የኔ እናት በጣም ወድሻለሁ። በጣም እኮ ነው የምወድሽ እኔም የኔ ቆንጆ ልጅ። እማዬ ከአባዬ ጋር ግን ደህና ናችሁ እንዴ? ለምን ጠየቅሽኝ? አይ እንዲሁ ያው ለማወቅ ዝም ብዬ። ኧረ በጣም ሰላም ነው ካልሽ እሺ።
ይሄን ቀሚስ እኮ ግን ያምርብሻል ማሚ። አ? ይሄን ቲሸርት አሪፍ ነው። ለነገሩ የኔ እናት ምንም ብትለብስ ቆንጆ ነች። የኔ ፍቅሬ ቆንጆ ልጅ። ይሄ ቆንጆ የኛው ልብስ። እሺ እናት። ውዴ እንዴት ዋልክ? ለምን አስፈልገ እንደዚህ ነው? ለምን እንደድምሻት ነው? አንተ ደስ እንድል ብዬ እኮ ነው። እኔ እንዴ ተገላልጽሽ ሳይሽ ደስ አይል እንዴ? በገላለጥስ ባሌ ፊት አይደለም እንዴ? ባሌ ባሌ አትበይ። ነውር የትም ቦታ ነውር ነው እንዴ? አንተ ፊት እንደዚህ መልበስ የነውር ነው እንዴ? አንተ እኮ አባቴ ወይም ወንድሜ አይደለም እና ለብሸም ሳለብስም ተጣቀይ ባሌ ነው። ታዲያ የማላቃት ሴት ለመምሰል ምን አጋጋጥሽ? ሻሽን ጠቅልለሽ አትቀመጭም? አረ እኔ ደስ እንድል ብዬ ነው። ተው። እኔ ደስ አላለኝም። እንዲህ አይነት አለባበስ አልወድም። እሺ እሺ፣ ቀይረዋለሁ። እሺ በቃ። ጨዋ ሴት የምትለብሰው ቀሚስ ገላዋን ሸፍና ነው። ባለጌ ወንድ ደግሞ ይህን አለባበስ ውጭ ከሌሎች ሴቶች ጋር ነው የሚወደው። አሀ፣ ትማግጠብኛለህ ልትይኝ ነው? በሚገባ። ይህንን እኮ ማየት አይጠበቅብኝም። በድርጊት ያስታውቃል። እኔ ምንም ያደረግኩት ነገር የለም። ይህን የማይመስል ግምትሽን ለልጅቷ ነግረሽብኝ እንዳታስከፍብኝ አደራ። ልጅን እንደምትፈራ ምን አለ ፈጣሪን ብትፈራ። በልጅሽ የምትቀኝ ደግሞ እናት አንቺን አየሁ። ብቻ ግድ የለም፣ እጅ ከፍንጅ ለያዝ የማደርገውን ያውቃለሁ። አሁን ደክሞኛል፣ ጭቅጭቅ አልፈልግም። ወይስ ሶፋ ላይ ልተኛ? ሂድ ሂድ፣ እንደም ሶፋ ላይ ተኛ። እርግጠኛ ነሽ? እያስፈራራኸኝ ነው። እንደውም ከአንተ ጋር መተኛት አልፈልግም። ሂድ ሂድ፣ እዛ ተኛ። ጥሩ። ምን ሆንሻል? ምንም አልሆንም እኮ። እየዋሸሽ ነው አይደል? ምንም ሳይፈጠር አባዬ እንዲህ ሶፋ ላይ ተኛ። ልጄ፣ እኔ አባትሽ ምን እንደሆነ አላውቅም። ጸባ ሁሉ ቀይር ብሏል። በምችለው ነገር ሁሉ ወደ ቤት ልመልሰው ሞከርኩ፣ ግን እሱ ቆይ፣ ምን ሆኖ ነው? እኔ አላውቅም። ትላንትና አሁን ለምን እንደዚህ ለበሽ ብሎ ከኔ ጋር ጸባ አስነሳ። የምርሽን ነው እማ? ቆይ እሺ፣ አሁን ምን ነው ጥፋቴ? እኔ እኮ ቤቴ ቤቴን ስል ነው እንደዚህ ራሴን የጣልኩት አንቺን ሳሳድግ። አባቢ ልክ አይደለም፣ ግን እኔ አናግረዋለሁ፣ ችግር የለም። የአንቺን መስማት አልፈልግም። ይሄን ከሰማ ደግሞ ሌላ ጸብ ነው የሚፈጥረው። ምንም ችግር የለም እማዬ፣ አንቺ አትዘኝ፣ እኔ አናግረዋለሁ። መቼስ ከኔ ውጭ ሌላ አስታራቂ አይመጣ። እንግዲህ ካልሽሽ። አይ ብዙ አላናግረውም። አንዳንዴ እኮ እንደዚህ አይነት ጸብ ይፈጠራል እናቴ፣ ብዙ አትዘኝ። እሺ አንዳንዴ። እሺ በቃ ሂጂ፣ ግን አደራ ክፉ ነገር ተናግረሽ ደግሞ እንዳታስቀይኝ። እንቺ እንዴት ይከፋል? ኔና ከኔ ውጭ ማን ይምጣ? እኔ አናግረዋለሁ፣ ምንም ችግር የለም። እሺ በቃ ቶሎ ደርሰሽ ነ ደግሞ ከአንቺ ገባ ብሎ መብላት ናፍቆኛል። ቶሎ ነ ቶሎ ደርሽ ይመጣል።
ደሞ ጫማሽን ቀይር እንጂ በዚህ እንዳትጂ። በቃ እሺ ገብቼ ልውጣ እኔ። እሺ እንኳን ከቻልሽልኝ የኔ ጀግና። አባዬ ለሆነ ጉዳይ ነበር የፈለኩክ። ያንቺ ጉዳይ ምን እንደሆነ አጣሁት ብለሽ ነው? ባሁኑ ብር አይደለም አባ። እንዴ እና ምንድን ነው? ዛሬ ለምን ሶፋ ላይ እንደተኛህ ልጠይቅህ ነው። እሷ ነግራሽ ነው አይደል? ኧረ ራሴ ነኝ እኔ ጠዋት ያየው። አይ ምንም አይደለም። ምን እንደተፈጠረ አትነግረኝም? የተፈጠረውማ እሷ ነች ሶፋ ላይ እንድተኛ የጠየቀች። ለምን? እሱንማ ራሷን ብጠይቀት አይሻልም? እኔ አንተን አይደል እንዴ ላናግርህ የመጣሁት? ብርድ እንዳይመታሽ ስላልኳት። አባዬ ትንሽ ማየ ላይ እየጠነከርክባት እንደሆነ ይሰማኛል። የኔ ልጅ ለእሷ እያገዝሽ ነው? ታውቃለህ ከእሷ ይልቅ ቅርበቴ ከአንተ ጋር እንደሆነ። ታዲያ ምን ሆነሽ ነው ለእሷ እንዲህ የምትከራከሪው? አላገዝኩም አባዬ። ጥፋቷ ግን ምንም አልታየኝም። ዛሬ እኮ ሶፋ ላይ ተኝታ ባላይ ኖሮ ጭራሽ አትነግረኝም ነበረ። እኔ እስከማውቀው ድረስ ምንም ያጠፋሁት ጥፋት የለም። ነገሮች በዚህ ከቀጠሉ ጠቅልዬ ወደ ግቢ እገባለሁ። በፍጹም እኔ ሰላም የሌለበት ቤት ውስጥ መኖር አልፈልግም። በፍጹም አልፈልግም። ምንም የተፈጠረ ነገር የለም። ያለም ከመሰለሽ ይስተካከላል። እሺ በይ አሁን ጣና ምሳ እንብላ። አልበላ ቤትም አየለም ለምሳ ቀጥረታለሁ። ከኔ ጋር ትብይ? ከኔና ካንተ ይልቅ እሷ ከሰው ጋር መብላት በጣም ናፍቃታል። እሺ ምን አደርጋለሁ? የፈለግሽው ምን አድርጊ። እሺ አባዬ በቃ ማታ እንገናኝ። እሺ ሰላም። ልጅ ወይ ለምግብ ጣፈጠሽ አይደል? አዎ ማሚዬ፣ ቆንጆ ምግብ ነው። እናቴ ካንቺ ጋር ምግብ ከበላው ቆየ አይደል? እኔማ ከሰው ጋር ምግብ ከበላው እኮ ቆየ። አንቺ ዩኒቨርሲቲ ቢርሽበት ጊዜ ማሚዬ፣ ስራ መጀመር አለብሽ። ቤት ብቻ ቁጭ ማለት እኮ ደስ አይልም። አዎ በጣም ያስጠላል። እኔም እያሰብኩ ነበር እኮ። ስለዚህ መጀመር አለብሽ። ታዲያ አባትሽ ከሄድሽ ብቻ ነው የመጣሽው? ትምህርት ቤት አልሄድሽም? አዎ ክላስ አልነበረም። አባዬ ጋር ብቻ ነው ሄጄ የመጣሁት። አየህ አንቺ ነገር፣ እንግዲህ ማታ ሲመጣ ምን እንደሚለኝ እግዚአብሔር ያውቀው። ምንም አይልሽም፣ ተነጋግረናል። ግን እኮ ልጄ ከምትሄጂ እኮ እዚሁ ሲመጣ ይደርስ ነበረ። አራው ማሚዬ፣ አይደርስም ነበር። እንኳንም ሄድኩ። እና ቆይ ምን አለሽ?
አታስቢ እናቴ፣ መናገር ያለብኝን ነገር ሁሉ ነግሬዋለሁ። አናስቀይምሽውም ማለት? እንዴት ብዬ አስቀይመዋለሁ እናቴ? አባቴ አይደል እንዴ? ጎበዝ፣ ይህን ያስተዋይለች። ስራ እስክትጀምሪ ጓደኞችሽን አገኚ፣ ወጣ በይ፣ ሻይ ቡና በይ። ለቤት መቀመጥ ራሱ እኮ ሆድ ያስብሳል እናቴ። ቀላል ሆድ ይብሰኛል ብለሽ ነው? ወጥቼ ሰርቼ ማላቅ ሴት መሰልኩ አይደል? ደግሞ እኮ ሁሌ ሰላም አይሆንም፣ አንዳንዴ ግጭት ይፈጠራል። አንቺ ግን አትጨነቂ። እሺ የኔ ልጅ፣ እንኳን አደግሽልኝ፣ እንኳን ወለድኩሽ የኔ መካሪ ትልቅ ሴት። አሁንማ ልመረቅ ነው፣ ከዛ ስራ ይዛለሁ፣ ከዛ አግብቼ ጥጃችሁ መሄድ ነው። ኧረ እባክሽ፣ ከመቼ ተመርቀሽ ከመቼው አገባሽ? እንዴ ማየ፣ አድጌም ልከለከልኝና እንዴ? በቃ ወልደን አስረከብን ማለት ነው። እንግዲህ ልፋታችሁ ከንቱ ሆነ። ልጄ፣ ትዳር እንደምታስቢው ቀላል እንዳይመስልሽ፣ በደንብ አስበሽበት አቅደሽበት መግባት አለብሽ። ተይማ፣ ይሄማ እንዳላገባ ፈልገሽ ነው? አይ ልጄ፣ አንቺማ ብታገቢ እኮ አለሜ ነው። ፈጣሪ ጥሩ ባል ተንከባክቦ የሚያኖርሽ አጋጥምልኝ እንጂ። የኔ ቆንጆ ልጅ፣ የኔ እናት፣ ውድድ ነው ማድረግሽ። እሺ የኔ እናት፣ አሁን የማፈላልሽ ቡና የዶሮ አይን የመሰለ ቡና ነው። ኧረ እባክሽ፣ እንዲሁም ራሴን አመመ ብሎኛል። አፍጥኝዋ መጣጣሽ። ምን አይነት ነውረኛ ሴት ነሽ? ደግሞ ምን አደረኩ? እንዴት ነው በእኛ ጸብ መሀል እሷን የምታስገቢያት? እኔ ምንም አላደረኩ። ነግረሻት መስሎኝ አራስ ነብር ሆና ቢሮ ድረስ የመጣችው። እኔ ምንም አላልኳትም፣ ሶፋ ላይ ስላየች ነው። አብሮኝ አልተኛም ብለሽ ለልጅሽ ስትናገሪ ትንሽ አታፍሪም? አረ ነውር ፍራ አንተ ሰውዬ፣ አረ ፈር። አንቺ እፈሪ፣ መፈር ያለብሽ አንቺ ነሽ። እንደዚህ ስላለች ዝም ይለኛል ብለሽ እንዳታስቢ። መሆን የምትፈልገውን ሁሉ መሆን ትችላለህ። ሄደሽ ደግሞ እሷ ጋር ልታለቃቀሽ ነው? ምን አስለቀሰኝ? በአንተ እኮ ተስፋ ቆርጃለሁ። እስካሁንም እኮ ትዳራችን እንዳይፈርስ ብዬ ነው የምታገሰው። አሁን የለም። ይኸውልሽ ልንገርሽ፣ በጣም ጠልችሻለሁ። ከልጄ ልታለያየኝ ብትሞክሪ ግን እማረገውን እኔ አውቃለሁ። እንዲህ ልጄ ልጄ የምትላት ልጅ እንዳታጣ አይነት ላፈር እንዳትል። ፍላጎትሽማ እንደዛ እንድትለይ ነው። እሷ ግን ፈጽሞ አታደርገውም። ልጄ ናት፣ በጣም ትወደኛለች። ከመሬት ተነስቶ እንደዚህ ያደረግህን ነገር ደርሼበታለሁ። ብዙም አትጨነቅ።
ደሞ ምን አደረከለት ነው ምትይው? አታጭ አንስ ቀለህብኛል ልጅ አታቀለ ለኔ ሳይሆን ለልጅ ስትል ተከብራ ኖር። ሰልችተሽኛል። ጥሩ እኔም ስልችት ብለኛል። እና ታዲያ ለምን ሄደሽ ልጅሽን ልፈታው ነው ብለሽ አትነግሪያት? ይኸውልህ አንድ ላይ ኖረን አንተን ለመብለጥ ከመከርክ በጣም የውሃነ ማለት ነው። ጥሩ አው ንቅርታ ጠይቆኛል። በመታረቃችሁ በጣም ደስ ብሎኛል። አው ደስ ይላል። ትምርት ደት ነው ልጅ እስኪ ስለ ግቢ ንገሪ። አሪፍ ነው ምንም ማለት ከባድ ነገር አለው እንዴ? ማለቴ ደስ ማይል። አው ማሚ ሴቱ ከባድ ነገር ውስጥ ነው ያለው። አክሽ ምን ምን ውስጥ? የማይሆን የማይሆን ነገር ውስጥ ይገባሉ። የሚገቡበት ነው ምኑን ልንገርሽማ? እንዴት ቤተሰቦቻቸው ከጎናቸው ይሉ አባዬን የሚያካክሉ ሰዎች ይገዟቸዋል። በአጠቃላይ ሱስ ውስጥ ነው ያሉት። ብቻ ቆይ እስኪ ትልልቆቹስ ምን ሆነው ነው? እነሱ መኖራቸው ነው ችግር የፈጠረው። ልጆቻቸውን የሚያክሉ ልጆች ሊቀጥፉ ሲመጡ እንዴት አያሳዝኗቸውም? ራሳቸው ሴቶቹ ናቸው የሚያገኟቸው? ደላሎች አሉ። አረ አንዷ ጓደኛዬን ደላላው ሲያወራ ሰምቼ ቤት እንኳን እንደዛ አያሻሽጡም ሴት እንደሚያሻሽጡት። አይ ደላላ የዚህ ሀገር ጥላት እኮ ደላላ ነው። ብዙ ጥቅም ያገኙበታል ማለት ነው። እንግዲህ ቢሆን ነው አናት። ወይ ጉድ! እኔ ይህን ነገር በፍጹም አላውቅም ነበር። አይ ማዬ ሹገር ዳዲ ምናምን ሲባል ሰምተሽ አታውቂም እንዴ? እሱንማ እሰማለሁ። ታዲያ ይሄ እኮ ማለት ልክ እንደዛ ነው። ቆይ እስኪ አይከሰሱም? ማን ነው የሚከሳቸው? ህግ ነው። ፖሊስ ምን ብለው ይከሷቸዋል? በፈቃዳቸው ነው ሁሉን ነገር የሚያደርጉት። ደግሞ እኮ 18 ዓመት አልፏቸዋል። ይኸውልሽ ልጅ አድጓል የሚባለው ከቤተሰብ ውጭ ሆኖ ራሱን ሲችል ነው። ቤት ውስጥ እስካለው ድረስ ምንም መብት የለውም። አደግኩ ማለት ነው። አትናደጂማ እንዴ! እኔ እኮ አይደለሁም። እኔማ እነዚህን መንገድ ላይ ባያቸው ብዬ ነበር ፖሊስ ጣቢያ መወስዳቸው። ፖሊሶቹ እንኳን አያገባንም ቢሉ ለቤተሰቦቻቸው ሂጅ ነው የምናገረው። ወይ አምባገነኗ እናቴ! እናት ስንት ነገር ለፍታ ልጅ የደረሰችልኝ ልጅ የደረሰልኝ ስትል እንደዚህ አይነት ታታ ተይ እንጂ ልጅ። አይዞሽ እናቴ፣ እኔማ ይኸው ጨርሼ ተመርቄ ልመጣልሽ። አረ እንዲሁ ፈጣሪ የጸሎቴን ይስማኝ። ቶሎ ተገላግለሽ ልኝ በመጣሽ። እንዲሁ ምን ውስጥ ሀሳብ ውስጥ ከተትሽኝ። ውይ ጉድ! አታስቢ በቃ እኔ እናት እንዴ ጋሽ ንገረኛ፣ በስልክ ነገር ይሄን መዘጋጅ? ኧረ አለች ታብድሽ። ምን የመሰለሽ ልጅ አለች። ደግሞ ገንዘብ እኔን አይጠይቁኝ፣ ላንተ ጨምርልሃለሁ። ለሴቶቹ ንገራቸው። እነሱ እኮ የሚጠይቁት ክፍያ እኮ አይደለም፣ ቲፕ ነው የሚፈልጉት። ቲፕ? ኧረ እባክህ። እና እሺ ለዛሬ ስንት ሰዓት ልቅጠርልህ? ያው በተለመደው ሰዓት ነው። እሺ በቃ እዛው ቦታ ላይ ቀድማ ገብታ ትጠብቅሃለች። ጥሩ አሁን ጨርሻለሁ። እና ደግሞ አንደኛዬን ከመጣሁ ይቀር ቀጣይሽ መች ነው የምንገናኘው? አንተ ደላላ እኔው ራሴ እደውልልሃለሁ አልኩ አይደል እንዴ? እሺ በቃ ብሩን አስተላልፍልኛል። ወይ አንተና ብር ዲጋሽ እና ምሰው ለምን ሆነና ብር ለማግኘት አይደል? እሺ አስተላልፍልሃለሁ።
አዎ አዎ አሚገባ በቅ ይመጣል። ሄሎ ቤትዬ። ወይ ልጅት እንዴት ነሽ? ሃሎ እንዴት ነሽ ጠፋሽ? ዛሬ ክላስ መጣለሁ አገኝሻለሁ። የለሁም። የት ትሄጃለሽ? ባለፈው ምን ተነጋግረን ነበር? አንቺ አመረርሽው እንዴ? አዎ ቀጠሮ ዛሬ ነው ጸጉር ቤት ሆኜ ነው። ደሞ ትሽ ሞኖ ሞኝልኛለሽ እንደ ሙሽራ? ምን ይደረግ ብር አይደል? ቤትዬ እኔ ግን ምንም ደስ አላለኝም። እኔም የምደሰተው በብሩ ብቻ ነው። እሺ እንደዛ ከሆነ ቅሪና እኔ የምትፈልጊውን ገንዘብ ልስጥሽ። ምን ቦታሽ ጓደኛዬ፣ እኔ ሰርቼ ካገኘው እና እኔ ቆንጆ ጨክነሽ ከሽማግሌ ጋር ሹገር ዳዲ ባንቺ እንዴት አሳምረሽ ሞተሻል ባክሽ። ለማንኛውም ተጠንቀቂ እሺ፣ ራስሽን በደንብ ጠብቂ። እሺ ደህና ሁኚ። ደህና ሁኚ በቃሽ። ነገ ጠዋት አደውልልሻለሁ። እስኪ እሺ ቻው። ደህና መሻችሁ። እንዴት አመሸሽ ልጄ? ስልክሽ ደግሞ ምን ሆኖ ነው የማይሰራው? ቻርጅ ዘግቶብኝ ነው። ታዲያ እስከዚህ ሰዓት ታመሻለሽ? አስጨነቅሽኝ እኮ ልጄ። ይቅር በይኝ፣ ጓደኞቼ ጋር የተጫወትኩ ሳላስበው መሸ። ቢሆንም ቢያንስ በሰው ስልክ መደወል ነበረብሽ። ይቅርታ አድርጊልኝ። አባዬ አልመጣም እንዴ? አባትሽ አልመጣም። ደወልሽለት? ደውሎልኝ ነበረ፣ ስራ እንዳለበት ነገረኝ። እና ያመሻላ? ያድራል። አልመጣም ብሎኛል። ቴ ለምን? ያው ስራ ነው። በጣም ብዙ ስራ አለባቸው መሰለኝ ቢሮ አልመጣም አለ። የምን ስራ ነው ደግሞ? የሌሊት ስራ እንግዲህ። አዳሩ ሊሰራ ይሆናል፣ ምን ይታወቃል። እስኪ ስልክሽን አንዴ ስጪኝ። ለምን? ልደውልለት እስኪ። ተው እባክሽን፣ አንቺ አትጨነቂ። ስልኩ አይሰራም፣ ቻርጅ ዘግቶ ይሆናል። አትጨናነቂ አንቺ። ለማንኛውም ቆይ የምትበይው ነገር ላምጣልሽ።
አባዬ ትላንት የት አድረህ ነው? የት ብላሽ ነው? አረ እሷ ምንም አላለችኝም። ስራ ስለበዛብኝ እዚህ ቢሮ ነው ያደርኩት። ከመቼ ወዲህ ነው ሌሊት ስራ የጀመርከው? መጨረስ የነበረብኝ ፋይል ነበር፣ ለዛ ነው እዚህ ያደርኩት። እና ሌላ ሰው ማሰራት አችልም ነበር እንዴ? ቢቻል አላሰራም፣ ባይቻል ነው እንጂ። እሺ ኤዱ፣ ጥሩ ያልሆነ አመለካከትሽን ብታይ እወዳለሁ። አባዬ፣ እኔ ለአንተ በጭራሽ መጥፎ አመለካከት ሊኖረኝ አይችልም። እኔ ቤተሰቤን የምወድ ኃላፊነት የሚሰማኝ ሰው ነኝ፣ ለዛ ነው እየለፋሁ ያለሁት። እኔ እኮ እዚህ የመጣሁት ስልክ ዝግ ሲሆንብኝ ተጨንቄ ነው። አልነገረችሽም እሷ? እሱንማ ነግራኛለች። ስልኬ እኮ ቻርጅ ጨረሰ። እንደውም ጸሐፊዋ ጋር ሂጂና ቻርጅ አድርጊው። ትክፈታ? ክፈችውና ለጸሐፊዋ ስጫት። ዝጊበት። አንቺ ጉደኛ፣ ምንም አልሆንሽም? ምን ሆናለሁ? እንዴት ምንም አትሆኝም? ይልቅ እሱን ተይውና እስኪ ስንት አገኘሽበት? ብዙ ብር ነው። እሳቱ ትንሽ ይወስዳል። ምን ማናልሽኝ? አዎ ደላላው ነው። እሳቱ? እስኪ ለማንኛውም ስልኩን ስጭኝ፣ እኔም ላወራው ፈልጋለሁ። እየቀለድሽ ነው? ምን አስቀለደኝ ቤቲ ደግሞ? እኔም እንዳንቺ ፈልጋለሁ። ይልቅ ቶሎ በይ ላኪልኝ። ኤዱ አንቺን ቸግሮሽ? አመል ነው እንጂ እኮ አንቺም ቸግሮሽ አልነበረም። አሁን በይ ቶሎ በይ ስልኩን ላኪልኝ። እልክልሻለሁ። እሺ ይኸውልሽ፣ እየጠበኩሽ ነው። እሺ ቶሎ በይ። በይ እሺ፣ ቻው። እሺ እሺ ቤትዬ፣ ቶሎ በይ። ሄሎ እሳቱ፣ እንፈልገሽ። እሳቱ ማለት አንተ ነህ? አዎ እኔ ነኝ። ምን ነበር? ያው ለሌሎች ሴቶች የምታደርግላቸው እንድታደርግልኝ ነበር። እሺ ቆንጆ፣ ይቻላል። ግን ምንድን ነው የፈለግሽው? የግቢ ተማሪ ነኝ። እንዴት አላውቅሽም? ሁሉንም ሰዎች ታውቃቸዋለህ እንዴ? እንዴ ስራ አይደል እንዴ? አንቺን ግን ዛሬ ነው ያየሁሽ። አዎ ብዙም አልታይም፣ ለዛ ነው። እሺ ምን ፈልገሽ? ሹገር እንድታቀርብልኝ ፈልጌ ነበር። ይቻላል፣ ፎቶሽን አምጫ። እኔ ሳሎን ፎቶ ሰጥክ አንተ እንድታሳየ የምፈልገው እሱን ከፋይ ቢመርጥ አይሻል? ያው አዲስ ሴት እንደምትፈልገው አውቃለሁ።
በአሁኑ ደግሞ አንተ አሳየኝና አዲስ ሴት መሆኔን ንገራቸው። አንቺ ደግሞ የተለየሽ ነሽ። አዎ፣ እስኪ አሳየኝና እኔ ልምረጥ። ቻል ያው እንግዲህ ምረጭ እስቲ። እኔ የምልሽ እርግጠኛ ነሽ የሰው ጌታ ተመችቶሻል? አዎ፣ እስካሁን ካሉት ሰዎች ትንሽ ጥሩ ሰው ይመስላል። ይቅርታ፣ ድፍረት ካልሆነብኝ አንድ ጥያቄ ልጠይቅሽ። እሺ፣ ጠይቀኝ። ምንድን ነው? ተነክተሽ አታውቂም? ማለቴ ድንግል ነሽ? አዎ፣ ድንግል ነኝ። አሁንም በጣም ስለቸገረኝ ነው አንተ ጋር የመጣሁት። ታዲያ እንደዚህ ከሆነ ለምን ሌላ ሰው አላስመረጥሽም? ማለቴ ከዚህ የተሻለ መክፈል የሚችል ሰው አለ? አይ ይሄኛ ይሁን ማለት ሲታይ ትንሽ ጥሩ ሰው ይመስላል። ቀጣይ ግን ያው አንተ ያልከኝን እናውለው። ካልሽ እንግዲህ ምርጫሽን አከብራል። ልደውልለትና ቢሮውም እዚህ አካባቢ ስለሆነ እሱን አናግሬ አንቺ ጋር ደውላል። ስልኬን ጠብቂ። በቃሽ፣ ደውልልኝ። እሺ። ምን ይቀራል? እና መቼ ያልቃል? ለምን አልነገራችሁ? ይህን ዛሬ ነው መንገር የነበረው። እና ምንድን ነው የሚደረገው? ምን ልትሆን መጣ? ጋሺ እንኳን ደህና መጣህልኝ እኮ ነው የሚባለው። ቆንጆ ሆኖን የምስራች ነው የምጠውልኝ። እሺ ምንድን ነው ንገረኝ። ተነክታም ታይታ ማታቋን ቆንጆ ነው ያዘጋጀሁልህ። ይሄን ደግሞ በምን አወቅ? እኔ ራሱ ትላንት ነው ያወቅኳት። ጥሩ። ታዲያ የታለፈ ፎቶ? ልጅቷ እንደ ሌሎቹ ፎቶ ምናምን የምትነሳ ልጅ አይደለችም። በቃ ምንም አታውቅም። በኋላ ግን ካልሆነች እንዳንቀያየም ደላላ ትሆናለች። እንደውም ለእኔ ቲፕ ይሰጡኛል። ቆንጆ የሆነች የቤት ልጅ እኮ ነው ያመጣሁልህ። እና ለመቼ ቀጠርካት? እኔማ ለሳምንት ነው የቀጠርኳት። ግን ካስፈለጉት ከዛም በፊት ማድረግ እንችላለን። ጥሩ፣ እንደዛ ከሆነ ለተነጎዳ ያዘጋጃት። ታዛዥ ነኝ ጌቴ። ይህንን ስራ በጣም ስለምተማመንበት እንደውም ሂሳቡን ከስራ በኋላ ማድረግ እንችላለን። እንዲህ የተማመንክባትን ልጅማ ለማየት ጓጉ። እሱም በእኔ ጣሉት። ይኸውልህ ከነጎዳ ባሉት ቦታ ባሉት ሰዓት እዛውኑ ቀድማ ገብቶ ትገኛለች። እሺ በቃ እኔም ስራ አለብኝ። አመሰግናለሁ ጋሺ። እሺ እሺ፣ ደህና ዋል። ሰላም።
እስቲ እንደዛ ብዙ የተወራልሽ የኛው ቆንጆ ፊትሽና ዙሪያ ምን ልትሰሪ መጣሽ? ስራህ ላይ የምታስተካክላቸውን ፋይሎች ላይ ልክ ቆይ ላስረዳሽ። ምንም የምታስረዳኝ ነገር የለም። ደግሞ ትንሽ አታፍረም? እኔ ከስራ ስመጣ ላርፍ ነው ይህን ቤት የተከራየሁት። ሴት እንዳለ አላወቅም ነበር። ለመባለጊያና ሴቶችን ይዞ ለመምጫር ይህንን ቤት የተከራየኸው? ደግሞ እኔ እንደዚህ አይነት አባት የለኝም፣ እንዲኖረኝም አልፈልግም። ቆይ ግን ትንሽ አታፍረም? ከልጅ እኩዮች ጋር እንዴት ህሊና አስፈቀደልህ? ቆይ አንቺ ላስረዳሽ። አልሰማህም? ምንም መስማት አልፈልግም ካንተ። እባክሽ እባክሽን ላስረዳሽ። አልሰማህም አልኩህ አይደል እንዴ? እባክሽ ልጄ ስሚ፣ አንዴ ላስረዳሽ። እማ እያስጠላች እንዲህ ለመልከስከስ ነው? እባክሽ ልጄ፣ ለእናትሽ አትንገሪያት። አንቺ የፈለግሽውን ነገር ግጭ። ምንም የምቀጣህ ነገር የለኝም። ብቻ ነው የምፈልገው እቤታችንም ሆነ አጠገባችን እንድደርስ አትፈልግም። ይኸውልህ ከዚህ በኋላ ቤታችን የምትመጣ ከሆነ ግን ድጋሚ ወደዛ ቤት ድርሽ እላልን ነው ጥፍ ምጣፋው። አልመጣም። ሁለተኛ አጠገባችን እንዳለ አልመጣም።